ከሶማሌ ጋራ ሆናችሁ ኢትዮጵያን ወጋችሁ። ፋብሪካ ሰራተኞች ናቸው የከተማው ዳሃ የሚባለው የህብረተሰብ ክፍል ነው። የነሱን ፕሮግራም ነው እሱ የምናስተናግደው የሚል ጥያቄ ነው እሰነ ነበረው። ይሄን ነገር አሁን አላየው። በእውነት የሚታገሉትን በሐሰት እየከሰሱ እያስገደሉ እያሳሰሩ ብዙ ወንጀሎችን እየፈጸሙ የሚቀጥሉ አሁንም አሉ። ህዳሴ ግድቡ ሁለት ገጽታለሁ። የኢትዮጵያ ፖለቲከኞች ከኛ አልተማሩም። እነኚህ ጥያቄዎች ያባነሳቸው ያትውልድ ያነሳቸው ጥያቄዎች ናቸው። አሁንም ኢትዮጵያን የሚያታግሉ ጥያቄዎች እነዚህ ናቸው። እርኩስ አረከውም ቅዱስ አረከው ኢትዮጵያ ምድነው በዚህ መንገድ ብቻ ነው። የጠቅላይ ሚኒስትሩ ሲናገሩ ሰምቻለሁ አንገቴን ነው የደፋሁት። በሳቸው አንደበት የሚነገር ነገር አይደለም። የእናንተ ትውልድ በሸና በቸ ተገዳደሉ ይባላል። ሀገራችን በእርስ በርስ ጦርነት ላይ ትገኛለች። ይቅር እንባባል፣ እንረዳዳ፣ እንደጋገፍ፣ ኢትዮጵያን እናድናት። ጠቅላይ ሚኒስትር ሀገራዊ ግንባታ ገነባለሁ የሚሉት ብሔርተኝነትን እያስተናገዱ በጎናቸው ይዘው አይቻልም።